ጤና ይስጥልን ተስፋዬ ነኝ ከዘስትራል አካዳሚ እንደምን ዋላችሁ እንደምን አደራችሁ ይህ አፋን ኦሮሞን በአማርኛ እየተማርን ያለነው ትምህርት ነው ከዚህ በፊት በተለያዩ ቪዲዮዎች የተለያዩ ሪሰርች ላይ አንስተን ተወያይተናል ይህ 22ኛ ቪዲዮ ነው ዛሬ የቀለማትን ስሞች በኦሮምኛ እናያለን ምክንያቱም ቀለማት መልክ በንግግር ውስጥ አስፈላጊዎች ናቸው ስለዚህ ማየቱ ማወቁ መልካም ነው ስለዚህ ዛሬ ስለ ቀለማት አብረን እናያለን ቀለማት ወይም ቀለም ማለት ሐሉ ነው በኦሮምኛ ሐሉ የመጀመሪያው ነጭ አዲ ይባላል አዲ ነጭ በቀን ብርሃን ለማለት ጉያ አዲ እንላለን ምንም ነጭ እንኳን የሚል በአማርኛ ውስጥ ባይኖርም ብርሃን አዲን ያመለክታል ነጭ ንጣትን ያመለክታልና ጉያ አዲ ይባላል በንግግር ውስጥ ጉያ አዲ እንላለን ጥቁር ጉራቻ ለሊት ጨለማ ለማለት አልከን ጉራቻ ጥቁር ፍየል መጣች ሬቲን ጉራቲን ኡፍቴ ጉራቲ ለሴት ጾታ የሚሆን ነው ጉራቻ ለወንድ ነው ወይም ጾታም አልባም ነው መልክን ስለሲያመለክት ጉራቲ ስንል ግን ሴትነትን የሚያመለክት ነው አንዳንዴ ሳይዝንም ያመለክታል ትልቅ ትንሽ መሆንን በተለይ ጉራቲ ትንሽነትንም ያመለክታል ኦባማ ነጭ ነው ወይስ ጥቁር ኦባማን አዲሞ ጉራቻ እዚህ ጋር እንደምናየው አዲ ነጭም ጥቁርም በአማርኛም ቢሆን ከቀለም ይልቅ ዘርን የሚያመለክት ይሆናል ሬስ የሚባለው ማለት ነው ያመለክታል አዲ ሞጉራቻ ሬስን ያመለክታል ሌላው ቀለም ዲማ ነው ቀይ ዲማ ይባላል እንደ ደም ቀይ ነው ዲማ አከዲጋቲ ኢጋ is ደም so ዲማ አከዲጋቲ እንላለን እንደ ቀይ ደም ነው ኦኬ ቀይ ወጥ አምጪልኝ ወይም ቀይ ወጥ አምጣልኝ ኢቶ ዲማ ናፊድ እንላለን ሌላ ቀለም ቢጫ ኬሎ ይባላል ኬሎ ቢጫ ቀሚስ አይቼ አላቅም ወንደቦ ኬሎ አርጌ ሂምቤኩ ወንደቦ ቀሚስ ነው ኬሎ አርጌ አይቼ ሂምቤኩ አላቅም ወንደቦ ኬሎ አርጌ ሂምቤኩ ኬሎን የሮ ሁንዳ ኬሎ ደራርቲ ኬሎ የአረም የተክል አይነት ነው የመጀመሪያ ኬሎን የሮ ሁንዳ ኬሎ ደራርቲ ኬሎ ከለር ነው ኬሎ ሁሉ ጊዜም ቢጫ ነው የምታብበው ማለት ነው ኬሎን የሮ ሁንዳ ኬሎ ደራርቲ አረንጓዴ መገሪሳ ይባላል መገሪሳ ኦሮሚያ ሁሉ ቦታ አረንጓዴ ነው ኦሮሚያን በኪ ሁንዳ መገሪሳዳ መገሪሳ አረንጓዴ ነው ሐሉን ዲማ ፊ መገሪሳ ወሊን ዴሙ ሐሉ ቀለም እንደሆነ አይተናል ዲማ ቀይ ነው መገሪሳ አረንጓዴ ነው ቀይና አረንጓዴ ቀለም አብሮ ይሄዳሉ በአማርኛ ብትረጉም ቀይና አረንጓዴ ቀለም አብሮ ይሄዳሉ ማለት ነው ኦኬ ሌሎች ቀለማት ብርቱካንማ በሚመስሉት ማቴሪያል ወይም አይተም ወይም እቃ መልክ ከዛ መልክ የተወሰደ ልክ እንግሊዘኛም ኦሬንጅ ከብርቱካን ኦሬንጅ ነው የሚባለው ብርቱካና በኦሮምኛ ብርቱካና ይባላል ብፈ ማለት መልክ ማለት ነው ሰማያዊ ቢፈሰሚ ዳለቻማ ቢፈቦራ ቡናማ ቢፋ ቡና እንላለን
ሶ የተለያዩ ቀለማት የተለያዩ ስሞች ያሏቸው የተለያዩ ኮንቴክስት ውስጥ የተለያየ ሚኒንግ የተለያየ ትርጉም ይኖራቸዋል። ስለዚህ ያንን እንድታዩ ነው። አሁን ጥያቄ ጠይቃቸዋለሁ። በአማርኛ ምን ይባላል? ቡነ ጉራቻ በአማርኛ ጻፉ። ምን ማለት ነው ቡነ ጉራቻ? አባቦ ኬሎ አባቦ ኬሎ ብያ መገሪሳ ብያ መገሪሳ። ኦኬ መልሳችሁን በትራንስሌት አድርጋችሁ በአማርኛ ጻፉ። በአስተያየት ቦታ ላይ አስተያየት መስጫ ላይ ኮሜንት ላይ ሳባ ፊደልን መጻፍ ካልቻላችሁ በቁቤ ጻፉ። ይገባኛል መጻፍ የፈለጋችሁት ወይም የጻፋችሁት ይገባኛል። ሌላ ጥያቄም ካላችሁ ጠይቁ። ኦኬ ጠይቁ። ይህንን ቪዲዮዎች ደግሞ መማር ለሚፈልጉ ሰዎች የምታውቋቸው ሰዎች ካለም ሼር አድርጉ። በኔትወርኮቻችሁ ላይ ሼር አድርጉላቸው እንዲማሩ ወይም ንገሯቸው እንዲማሩ። ይህንን ቪዲዮ እዚህ ጋር አቆማለሁ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ጊዜ። በሰላም ሁኑ።